ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አመሻችሁ? ደህና አመሻችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እርግጥ ላይቭ ነበር መግባት የፈለግኩት፣ ነገር ግን የኔትወርክ ችግር አለ። በቪዲዮ መጥቻለሁ ማለት ነው። እሱም ምንድን ነው፣ አንድ እውነት መናገር ስለምፈልግ ነው የመጣሁት ማለት ነው። መናገር የምፈልገውም እውነት ምንድን ነው፣ ሰሞኑን ሚዲያው ትንሽ ጥሩ አይደለም። ጥሩ አይደለም ስላችሁ እንዴት ነው፣ ብቻ የሆነ ደስ የሚል ስሜት የለውም እውነት ለመናገር ማለት ነው ሰሞኑ። እና አብዛኞቻችሁ ያው ለሚ በተናገረችው ወይንም ጓደኛ የለኝም ባለችው ነገር ላይ አብዛኞቻችሁ ያው እንዴት እንደዚህ ይሆናል፣ እንደዚህ አብራችሁ ጠጣችሁ፣ አብራችሁ በልታችሁ ምናምን የሚባል ነገር አለ። ከዛም አልፎ ተርፎ ደግሞ ያው ሁሉም ሰው እንደነገርኳችሁ መልኩ እንደሚለያየው አስተሳሰቡም ይለያል። አዎ ለሚ ጓደኛችን ነች፣ እንደ ራሴ ጓደኛ ነች ብዬ ነበር የማስበው። ነገር ግን ያው አብሮ መብላት፣ አብሮ መጠጣት፣ አብሮ ቪዲዮ መስራት ጓደኛ አያስብልም ብላለች። ያው መብቷ ነው ማለት ነው። ማንም ማንንም በምንም አይነት መንገድ ሊያስገድድ አይችልም። አስገድዳችሁ ጓደኛ ይሁን ማንም አይልም ማለት ነው። እና እንደዚህ እስካለች ድረስ ለምንድን ነው ቂጥቂጧ የምትሄጂው? ቲጂ ለምንድን ነው ቆፍጠን የማትዪው? በቃ እሷ እኮ ጓደኝነታችሁ እንግዳለች ምናምን ብላችሁ የምትናገሩኝ ሰዎች አላችሁ። ነገር ግን እኔ አብሬ በልቼ አብሬ ጠጥቼ ምስጢሬን ተካፍዬ ብቻ ብዙ ነገሮችን አብሬ አውርቼ ብዙ ነገሮችን አብሬ አሳልፌ ጓደኛዬ አይደለችም ብዬ ማለት አልችልም። እሷ እንደዚህ ያለች ብዬ ደግሞ እኔ ጓደኝነቴ ልክድ አልችልም። ገባችሁ ማለት? እኔ እንጃ ብቻ እንዴት እንደምነግራችሁ ባላቅም፣ እኔ ሰውን ስቀርብ በንጹህ ልቤ ነው የምቀርበው፣ ማንንም ማለት ነው። ለጥቅም ብዬ ማንንም ቀርቤም አላቅምም፣ መቼምም አልቀርብም ማለት ነው። አላቅም። ለጥቅም ብለው የሚቀርቡ ሰዎች ሊኖሩ ይችላሉ። እኔ ግን በንጹህ ልቤ ማናችሁንም የምቀርባችሁ በንጹህ ልቤ ነው። ቤቴ ልቤን ከፍቼ ነው የምቀርባችሁ ማለት ነው። ስለዚህ ማንም የፈለገውን ማለት ይችላል። ነገር ግን አንድ እውነት መናገር የምፈልገው ነገር አለ። ምንድን ነው? ለሚ ሴቶችን አታበረታታም። ለሚ ከወንዶች ጋር ብቻ ነው ቪዲዮ የምትሰራው ያላችሁ የምትሉም የምትናገሩም ሰዎች አላችሁ፣ ያላችሁም ሰዎች አላችሁ። እውነቱን እንኳን እውነቱን ስንነጋገር ማርያምን እውነቱን ስንነጋገር እንደ ለሚ ዩቲዩበሮችን የሚያበረታታ ማንም የለም። እንደ ለሚ ያበረታታን ማንም የለም። ሼር በማድረግ ሊሆን ይችላል። በፊት ላይ እኔ እንኳን ከዚህ በፊት ስናገር ሰምታችሁኛል። ሳውዲ አረቢያ ላይ በቃ ማለት ዩቲዩብ መስራት እንኳን በቃ ኮድ አላክልኝም ዩቲዩብ በቃ አልሰራ ምናምን ስል ሁሉ አርፈሽ ስሪ፣ ዝም ብለሽ ስሪ፣ ኮዱ በራሱ ሰዓት ይመጣል፣ አንቺ ስራሽን ቀጥ፣ ዝም ብለሽ ስራሽን ቀጥ ስሪ ነው ያለች። አበረታታኝ ነው አይደለ? እዚህ የደረስኩት ማለት ነው። ምናልባት በሰዓቱ ተስፋ ቆርጬ ትቼው ቢሆን ኖሮ ምናልባት እዚህም ባልደረስኩ ከእናንተ ጋርም እንደዚህ ቁጭ ብዬ ባላወራው ነበረ። ሌሎቻችንም አለን። እግዚአብሔር ነው የምላችሁ ማለት ካሳለፍናቸው ነገሮች እናስብ፣ ሁላችንም ማለት ነው። ዩቲዩብ ላይ እንደ ለሚ ሰውን የሚያበረታታ እንደ ለሚ ሰውን የሚያግዝ የለም። አዎ በአሁኑ ሰዓት ላይ ሙሉ ነገሯን ከወንዶች ጋር ነው፣ የማይካድ ሀቅ ነው። በቃ ሴቶችን አልፈልግም ብላለች፣ ከወንዶች ጋር ነች። ከወንዶች ጋር ነው መስራት የምትፈልገው፣ ከወንዶች ጋር ነው መሆን የምትፈልገው፣ ከወንዶች ጋር ነው። መብቷ ነው። ሴቶችን እስካልፈለገች እኛን እስካልፈለገች ድረስ መብቷ ነው። ማንም ደግሞ የሚያስገድዳት የለም። ማንንም እኔ አስገድጄ ጓደኛ ይሁኝ ማንንም አልልምም ብዬም አላቅም፣ አላስገድድም። ገባችሁ? ግን እኔ እንዳልኳችሁ ስቀርብ በንጹህ ልቤ ነው፣ ጥቅምን ባማከል አይደለም። እኔና ለሚ እንዴት እንደተገናኘንም ምናልባት እኔ ባልነግራችሁም ከመጀመሪያ ከመሰረቱ ጀምሮ ታውቃላችሁ። አዎ ሳውዲ አረቢያ በነበርኩ ሰዓት፣ ኢትዮጵያ ጀማሪ በነበርኩ ሰዓት፣ ኮዴ እንደነገርኳችሁ ኮዴ ባልመጣልኝ ሰዓት አማ እንደ ማንኛውም ኢትዮበር ከእናንተ ትንሽ የሚሻል ሰው ታናግ ማናችንም ጠይቃለን እኮ። ማንም ከእናቱ ወደ አውጥቶ ኢትዮብን እየሰራ የለም። ሁላችንም ተጠያይቀን ተደነጋግረን አንዱ የሚያውቀው አንዱን ጠይቆ አንዱ የሚያውቀው አንዱን ጠይቆ ነው እንትን የምለው ነገሮችን የምናስተካክለው። ያን ጠይቂያት እንደዛ አድርጋልኛለች። ከዛ ኢትዮጵያ ስትመጣ እንዴት እንደተገናኘን ሁሉን ነገር ቪዲዮዎች አሉ ታውቃላችሁ ማለት ነው። እና እንዳልኳችሁ ነው፣ እንደ ለሚ ያበረታታ ያገዘ ሰው የለም። ሼር አድርጉልን እንኳን በምንላቸው ሰዓት የተለያዩ ዩቲዩበሮች ነበሩ፣ ገና ጀማሪ እያለን ማንም ሼር አያደርግልንም ነበር። ሻይሉ ሞ አልፎ ተርፎ ሼር ማድረግ ከማድረግም ቀርቶ ኮፒራይት ቪዲዮአቸው ፎቶአቸው ወስደን በሰራን ሰዓት ኮፒራይት የሚልኩ ነፍ ልጆች አሉ። የሉም? አሉ። የተላከበት ሰው የለም አለ።
በቅርብ ጊዜ እንኳን ባስታውሳችሁ ሃናኒ ኢትዮጵያ እንትና ቸሩልኮባታል መልኪ ላይ ቸሩልኮባታል አላቁ ልከዋል በስማቸው ስለሰሩ ቪዲዮ ስለወሰዱባቸው ወር እንደዚህ አይነት ነገር ለሚኮ ሙሉ ቪዲዮ እንኳን ወስዶ ሰው የጫነባት ሰው ላይ ኮፒራይት ልቃ ታቃለች አታቅ ሙሉ ከፌስቡክ የፌስቡክ ቪዲዮቿ ስንት ልጆች ናቸው ያወሩት ሲጭኑት የነበሩት ስንቶቻችን ነበር ስንጭን የነበረው ከዩቲዩብ ላይም ወስደን ቆርጠን ስንሰራ ያለ ልጆች አሁንም በፊትም ጀምሮ ስንሰራ የነበረ ልጆች ስንቶቻችን ነን አንድ ቀን ኮፒራይት ልቃብን ታቃለች አዎ ባለፈው ማስጠንቀቂያ ሰጣለች ኮፒራይት ልቃለች ልካለው ሳይሆን ልካለው ብላ ማስጠንቀቂያ ለሁሉም ተናግራለች የሆነ ሰዓት ላይ ሁሉም ሰው በቃ ሙሉ ቻናሉ ዩቲዩብ ላይ ስትገባ ለሚ ለሚ የሚል ሰልችቷት ማለት ነው በቃ ካምባላ እንዳሰሩብኝ ብላ ማስጠንቀቂያ ሰጣ ነበር ብትሰጥም ግን ከዛ በኋላ ስንሰራ ሲሰሩ ሰዎች ላይ ልካለች አላከች ስለዚህ ከዚህ በላይ ማበረታቻ ምን ይኖራል አዎ አሁን በአሁን ሰዓት ላይ ኮንዶች ጋር ነው እየሰራች ያለችው ምንም የማይካድ ሀቅ ነውና እዚህ ጋር አሁን እያሽቃበጥሽ ነው እንደዚህ ያልሽ ነው ምናምን ልትሉኝ ትችላላችሁ በሉኝ ማርያም እኔ ግን የልቤን ነው የምነግራችሁ ትክክለኛውን ነገር ነው የምነግራችሁ ማለት ነው ምንም የማሽቃበጥበትም ምንም እንትን የምልበት ምክንያት የለኝም በቃ እኔ ማናችሁንም ስቀርባችሁ ከአሁን በኋላ እንድታቆልኝ የምፈልገው ነገር ከማናችሁም ጋር ስቀራረብ እኔ መብራንን ከማናችሁም ምንም አይጥቀም ፈልጌ አይደለም የሆነ ሰዓት ላይ ካስታወሳችሁ ለሚሙኝ ፋሲካ ማለት ነው አደጋ የደረሰባችሁ ሰዓት ላይ ከነማሜ ጋር ሆናችሁ እኔ መብራንን በጣም ተጨንቄ ከልቤ ተጨንቄ ስቀጠቅጥላችሁ ስደውልላችሁ የነበረ አላነሱልኝም እና በቃ በጣም አዘንኩኝ በቃ ማለት ቪዲዮ ልሰራባቸው መስሏቸው ነው ብዬ ያሰብኩትና ለሁለታችሁም ደግሞ ተናግሬያችኋለሁ እኔ እናንተ እንደ በቃ ማለት እንደራሴ እንደጓደኛ በቃ ማለት አንድ ሰው ተጨንቄ ነው እንጂ እናንተ ላይ ቪዲዮ ልሰራባችሁ አይደለም የደወልኩት ካሁን በኋላ ሰዎች ነን የተለያዩ ነገሮች ሊደርሱብን ይችላሉ እንደዚህ ነገር በሚፈጠሩባችሁ ሰዓት እኔ እንደ ጓደኛ ስለማስባችሁ ስለምጨነቅላችሁ ነው እንጂ የምደውለው ሌላ ከእናንተ ቪዲዮ ልሰራባችሁ ወይ ጥቅም ፍለጋ አይደለም ብዬ መብራን ለለሚም ደውዬ ነግሬያታለሁ ለፋሲካም ነግሬሻለሁ ማለት ነው እና ይሄ ነው ያለው ነገር ማለት ነው ማርያም ይሁን ማለት እንትን አለኝ ትንሽ ተሰማኝ ማለት ነው እና ካሁን በኋላም ጓደኞቼ የምትሆኑ ልጆች ጓደኞቼም እኔ በንጹህ ልቤ ነው የምወዳችሁ በንጹህ ልቤ ነው የምቀርባችሁ ጥቅም ፈልጌ አይደለም ማናችሁንም ቢሆን የምቀርባችሁ አዎ ካመናችሁኝ አብረን ጓደኛ ሆነን መቀጠል እንችላለን ካላመናችሁኝ ለጥቅም ነው ብላችሁ የምታስቡ ደግሞ ካላችሁ አሁንም ቢሆን ልክ እንደ ለሚ የስራ ባልደረቦችን ጓደኛሞች አይደለንም በሉ ማለት ነው እኔ ግን በቃ በዚህ ጉዳይ ላይ እውነት ለመናገር ማርያም ባለፈው መጀመሪያ የተናገረች ሰዓት በጣም ከፍቶ ነበር በቀደምም ሳውራት ነግሬያታለሁ በቃ ምን አልባ እኔ ቶሎ ይሆን እንባይ ቀድመኛልና ደውዬ ልናገራት ብዬ ለምን አልደውልም በቃ ደውዬም እንትን ነው የሚለኝ ይሆነ ማርያም እንባን የሚያንቀኝና ለዛ ነው ያልደወልኩልሽ እናም ሁሉ ብያት አለ ለለሚ ማለት ነው ብደው ይሻልሽ ነበር እናም ሁሉ አለችኝ እሷ እና ብቻ የሆነ አይነት ስሜት ተሰምቶኛል ዛሬ እግዚአብሔር ነው ምላችሁ ሌላው ቪዲዮ ቡታጀራ በነበረ ሰዓት ከፎቅ ተወርውሮ ምናምን ላልሽ ነገር ቀድም ለሚ ማለት ምንም እንትን ብዙዎቻችሁ ኮሜንት ላይም እንትን ይያላችሁ እየጻፋችሁ ነበር ምንም የሚካበድ ነገር አይደለም በቃ ሁለት ጓደኞቻችን በመሐላችን ተጋጭተው ነበር ሰዎች ነን ስንተባሰብ በሐሳብ አለ መግባባት ይኖራል በአንዳንድ ነገሮች አለ መግባባት ይኖራል ተጋጭተው ነበር ሁለት ጓደኞቻችን እነሱ በሚጋጩበት ሰዓት ደግሞ እኔ ነኝ የነበርኩ ሌላ ማንም አልነበረም እነለሚም የራሳችሁን ስራ እየሰራችሁ ነበር ከቶፊክ ጋር እኔ ነበርኩ ከነሱ ጋር የነበርኩ ተጋጭተው ነበር ሁለቱን አውርጄ አንዷን ወደዛ ሸኘኋት አንዷን ይዤ ወደ ሌላ ቦታ ሄድኩ በቃ አረጋጋናቸው ሌላ ይሄን ያህል ከፎቅ መወርወር ደስ የደረሰ ነገር የለም በቃ ከፎቅ እንደሲጣሉ ከፎቅ እንዳይወርወሩብኝ ይጃቸው ወረርኩ ብየሻልኩሽ እንጂ ከፎቅ የተወራወሩትም ነገር የለም አዎ ተጨቃጭቀው ነበር ተጣልተው ነበር ሁለት ጓደኞቻችን ከመሐላችን ማለት በጀማዓ ደግሞ ተሰብስበው አንዳንዴ አለመግባባት ይፈጠራል በእኛ የተጀመረ ነገር በእነሱም የተጀመረ ነገር አይደለም ይሄን ያህል እንደ ትልቅ ነገር አርገሹ ማውራት መቻል የለብሽም በቃ አለመግባባቶች ተፈጥሯል አዎ በቃ ግን ይሄን ያህል የሚካበድ ነገር የተፈጠረ ነገር የለም አስፈልጊ ከሆነ ቪዲዮ ራሱ አለ እንደቀልድ የቀረጽኩት ማለት ነው እኔ ግን እኔ የጓደኞቼን እንትን አውጥቼ ሚዲያ ላይ አላሳየም እንደውም እግዚአብሔር ምስክሬ ነው ቪዲዮ እንዳለ ራሱ ያወቁት ሰሞኑ መልክ የመጣሽ ቀን ነው ቪዲዮ ስልክ ስንጎረጉር እንዴ እንደ ይሄ ቪዲዮ እስከዛሬ ድረስ አለ እንዴ ምናምን ስታርጊው ሁሉ ማለት ነው ማርያም ይሄ ቪዲዮ እስከዛሬ ድረስ አለ እንዴ ምናምን ሁሉ ብለን ተሳስቀን ተለያየን ከመልካም ጋር ማለት ነውና ይሄን ያህል የሚካበድ ነገር የተፈጠረ ነገር የለም ምንም ማካበድም አያስፈልግም ማለት ነውና ብቻ አንዳንድ ጊዜ ሰዎችን ስንናገር ብናስብ መልካም ነው ሰዎች በንጹህ ልቦናቸው ሲቀርቡን ለእንደዚህ ነው ብለን ባናስብ መልካም ነው ላለው
ጓደኝነት እንደዚህ ከሆነ ምናምን እያላችሁ እንትን የምትሉ ልጆች አላችሁ፣ ኮመንት ብዙ የምትጽፉ። ግን ጓደኝነት ትልቅ ነገር ነው። ጓደኛ ትክክለኛ ጓደኛ ማግኘት መታደል ነው። ብዙ ብዙ አመታት አብረን ያሳለፍን ጓደኞች አለን። ብዙ ነገሮቻችን የምንካፈል ደስታችንን፣ ሀዘናችንን እውነት በጣም የምንዋደድ ጓደኛሞች አሉኝ። እኔ ያሉኝ ትላንትና ነገራቸዋለሁ። በጣም የምወዳት ዱባይ የምትኖር ጓደኛ ያለች ከዘጠኝ ዓመት በላይ እንግዲህ አብረን የቆየን ያቺ ጓደኛ ማለት አብረን አፈርፈሽተን ምናምን ያደገን አለን ከስደት ጀምሮ ነው። አረ ሌሎችም ብዙ አሉ። ማርያም አለች ሌላም ዛሬ እንደውም እየተናገረች ነበር። ያንን ቪዲዮ አይታ አንድ ጓደኛ ብቻ ነው ያለች ምናምን አለች፣ የማታው ቪዲዮ የሰራሁት ሰምታ ማለት ነው። ነገር ግን አሉኝ እግዚአብሔር ይመስገን ነፍ ጓደኞች፣ በጣም በፍቅር የምንዋደድ በጣም የምንተሳሰብ። እኔ እንጃ እኔ በስማ አላቅም እግዚአብሔር። እና ንጹህ ጓደኛ ማግኘት መታደል ነው። አንዳንድ ጊዜ ጓደኛ ከእህትም በላይ ከቤተሰብም በላይ ነው የሚሆነው። እወቁ። አሉ ብዙ ተምሳሌት የሆኑ ጓደኛሞች አሉ። ከዛ መሀል አንዷ እኔም አለ ጓደኛና እኔ ማለት ነው። በጣም በቃ በጣም ማለት ነው። እና ብቻ አላቅም እንደምላችሁ በቃ የሆነ እንጃ ስሜታዊ ሆኜ ካወራሁ አላቅም። ያስቀየምኳችሁ ካላችሁ ይቅርታ። ሰላም ነው።